med sjanse, spør alle hva jeg gjør da. Jeg hitter klubben som om hver dag. ሰላም ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ በጣም ደህና ነኝ ጓደኞቼ። ዛሬ ይዤላችሁ የመጣሁት ከታይትሉ ጋር እንዳያችሁት እንዴት አድርጋችሁ በፕሌይ ስቶር የምታወርዷቸውንም ማንኛውንም አይነት አፕሊኬሽኖች እንዴት አድርጋችሁ ወደ ፋይላችሁ በመቀየር ወይም ደግሞ እንዴት አድርጋችሁ በቀጥታ ወደ ኤስዲ ካርድ እንዴት አድርጋችሁ ኤክስፖርት ማድረግ እንደምትችሉ ነው ማሳያችሁ ጓደኞቼ። ስለዚህ አፕሊኬሽን ነው የምትጠቀሙት ጓደኞቼ። አፕሊኬሽን ትጠቀማላችሁ እንዴም ደግሞ አፕሊኬሽኑ ጎን ለጎን ሌላ የምትጠቀሙት ሴቲንግ አለ ጓደኞቼ። ሴቲንጉን በቀጥታ አሳያችኋለሁ ጓደኞቼ። ስለዚህ ሙሉ በሙሉ ቪዲዮ ማየት አለባችሁ። የሆነ ስቴፕ ሚስ ካደረጋችሁ ላይሰራላችሁ ስለሚችል በደንብ ተከታተሉ ጓደኞቼ። ስለዚህ አፕሊኬሽኑ እዚህ ጋር ያለው አፕሊኬሽን ነው ጓደኞቼ። አሁንም አንቀሳቅሰው ይሄ አፕሊኬሽን በቀጥታ ስራውን ይሰራልና ማለት ነው ጓደኞቼ። ስለዚህ የአፕሊኬሽኑ ስም ምንድነው? አፕሊኬ ኤክስትራክተር ላይት ነው የሚለው። እዚህ ጋር እንደምታዩት አሁን ሳንቀሳቅሰው የነበረው አፕሊኬሽን አሁን ምልክት ያደረኩበት ወይም ያከበብኩት አፕሊኬሽን ነው። እንግዲህ ጓደኞቼ በቀጥታ ከፕሌይ ስቶር የምናወርዳቸውን ማንኛውም አይነት አፕሊኬሽኖች ወደ ፋይላችን እንዲቀይርልን የሚያደርግልን ማለት ነው ጓደኞቼ። ስለዚህ አፕሊኬሽኑ በጣም አሪፍ አፕሊኬሽን ነው። ለምሳሌ አብዛኞቻችሁ እስኪ እንደው ስንቶቻችሁ ይሆናል ከፕሌይ ስቶር እያወረዳችሁ አፕሊኬሽን ቦታ ተይዞባችኋል ምናምን እያለ የሚያስቸግራችሁና ለዛ መፍትሄ ይሆናል። ሌላ ደግሞ ለምሳሌ አፕሊኬሽን ከፕሌይ ስቶር አወርዳችሁ ቀፋችሁ ላይ ይቀመጣል እና ለጊዜው ድሊት አድርጋችሁ በኋላ ኢንስቴል ለማድረግ አይመቻችሁም። ምክንያቱም አንዴ ድሊት ካደረጋችሁት ድሊትድ ነው የሚሆንባችሁ እንደገና ኢንስቴል ካላደረጋችሁ በስተቀር ማለት ነው። ስለዚህ ያን ፕሮብለም ያን ችግር ይፈታላችኋል ማለት ነው። የአፕሊኬሽን በጣም ገራሚ የሆነ አፕሊኬሽን ነው ጓደኞቼ። ስለዚህ አሁን በቀጥታ ወደ አፕሊኬሽኑ እገባለሁ ጓደኞቼ። እንደምታዩት አፕሊኬ ኤክስትራክተር የሚለው ነው አፕሊኬሽኑ ጋር እገባለሁ ጓደኞቼ። አፕሊኬሽኑ ታወርዳላችሁ። ሌላ ደግሞ ማሳያችሁ ሴቲንግ አለ ጓደኞቼ። ቪዲዮውን እስከ መጨረሻ በደንብ ተከታተሉኝ እሺ ጓደኞቼ። እዚህ ጋር አሁን ወደ አፕሊኬሽኑ ገብቻለሁ። አፕሊኬሽኑ እንደምታዩት እነዚህ የምታያቸው አፕሊኬሽኖች በሙሉ ከፕሌይ ስቶር ላይ ያወረድኳቸው አፕሊኬሽኖች ናቸው። ይሄው ራሱ ነው አብሯል። እዚህ ጋር አፕሊኬ ኤክስትራክተር የሚለው ራሱ አፕሊኬሽኑንም እዛው ያስቀምጠዋል። ምክንያቱም ከፕሌይ ስቶር ስለሆነ ያወረድኩት ማለት ነው። ስለዚህ እነዚህ የምታያቸው በሙሉ ከፕሌይ ስቶር ያወረድኳቸው አፕሊኬሽኖች ናቸው ጓደኞቼ። ማንኛውም ከፕሌይ ስቶር የምታወርዷቸው አፕሊኬሽኖች እዚህ ጋር ያመጣላችኋል ጓደኞቼ። እዚህ ጋር አፕሊኬሽኑ አፕሊኬ ኤክስትራክተር ላይት የሚለው እሱ ጋር ታገኙታላችሁ። ከነገራችን ላይ ጓደኞቼ ይሄ ኤክስትራክት ለማድረግ ስለሆነ የሚያገለግለው ከሌላ በክሮም ለምሳሌ አፕሊኬሽን ዳውንሎድ ብታደርጉ ቀጥታ ፋይላችሁ ጋር ነው የሚገባው። ስለዚህ እዚህ ጋር አይገባም ማለት ነው። ስለዚህ እዚህ ጋር የሚገቡት ማንኛውንም በፕሌይ ስቶር የምታወርዷቸው ማንኛውም አይነት አፕሊኬሽኖች ናቸው ጓደኞቼ። ስለዚህ አሁን እንዴት አድርገን ነው ኤክስፖርት የምናደርገው የሚለውን በደንብ አሳያችኋለሁ ጓደኞቼ። እዚህ ጋር እንግዲህ እንደምታዩት እኔ ፕሌይ ስቶር ላይ ያወረድኳቸው አፕሊኬሽኖች ናቸው። ጓደኞቼ እዚህ ጋር ከፈለጋችሁ ሰርች ማድረግ ትችላላችሁ። ሰርች አድርጋችሁ የፈለጋችሁትን ሰርች ማድረግ ትችላላችሁ። ለምሳሌ ፒክስል የሚባለውን አፕሊኬሽን ሰርች ላድርገው። ፒክስል እንደምታዩት ፒክስል ላብ የሚል አፕሊኬሽን አውርጄ ነበር። ስለዚህ እሱን እዚህ ጋር ገባና ሰሌክት አደርጋለሁ ማለት ነው። ጓደኞች እዚህ ጋር ከገባን በኋላ ፒክስል ላብ የሚል አለ። ፒክስል ላብ የሚል አለ። እዚህ ጋር ብዙ አማራጮች አሉ ጓደኞቼ። ከፈለጋችሁ ኢንስቶል ማድረግ ትችላላችሁ። እዚህ ጋር ከፕሌይ ስቶር ለመሆኑ ምልክት እዚህ ጋር ቪው ኢን አፕ ስቶር ይላል። አፕ ስቶር ላይ ነው ያወረድኩት። ዲቴይልስ ምናምን ሜጋባይት ምናምን ማየት ትችላላችሁ። ዲቴይል ገብታችሁ በጣም ብዙ ፊቸሮች ያሏት አፕሊኬሽን ናት ጓደኞቼ። ሼር ማድረግ ትችላላችሁ። ከፈለጋችሁ ሼር ማድረግ ትችላላችሁ እዚህ ጋር ገብታችሁ። አንድ በጣም ትልቁ ነገር እና የዕለቱ ዋና ስራችን የሚሆነው ኤክስፖርት ማድረግ ነው ጓደኞቼ። እዚህ ጋር ኤክስፖርት የሚል አለ። ኤክስፖርት የሚለውን ስትነኩት በቀጥታ ወደ ፋይል ይቀይርላችኋል ጓደኞቼ። ለምሳሌ አሁን እኔ ኤክስፖርት ላድርገው። አሁን ኤክስፖርት እያደረገ ነው። ኢዝ ቢንግ ኮፒድ ቱ አፕሊኬሽን ሃዝ ቢን ኤክስፖርትድ ቱ ስቶሬጅ ምናምን ይልና አሁን ምን አድርጎልኛል ማለት ነው? ኤክስፖርት አድርጎልኛል ማለት ነው ጓደኞቼ። ስለዚህ በዚህ መልኩ ኤክስፖርት ማድረግ ትችላላችሁ። አሁን ሄደን ቼክ ማድረግ እንችላለን። ፋይላችን ጋር ገብተን ቼክ ማድረግ እንችላለን። ከነገራችን ላይ ጓደኞቼ እዚህ ጋር ፋይላችሁ ጋር ገብታችሁ እንዳትጨነቁ። ስቶሬጁ ምን ላይ እንደሆነ እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር እንደምታዩት ጓደኞቼ ስቶሬጅ ፓዝ የሚል አለ። ሴቲንግ ጋር ገብታችሁ ስቶሬጅ ፓዝ የሚል አለ። እሱ ጋር ገብታችሁ ስቶሬጃችሁ ፓዛችሁን ማስተካከል ትችላላችሁ ጓደኞቼ። ስለዚህ እዚህ ጋር እንደምታዩት ስቶሬጅ ኢሙሌትድ ባክአፕ። ስለዚህ ይሄ አሁን ኤክስፖርት ያደረኩት አፕሊኬሽንን ማገኘው ከዚህ
ፓዝ ነው ማለት ነው። ስቶሬጅ ጋር ገባለሁ፣ ኢንተርናል ስቶሬጅ ከፋይሉ ጋር ማለት ነው። ዴን ከዛ ከገባን በኋላ ባክአፕ የሚለው ጋር ስገባ በቀጥታ ከፕሌይ ስቶር ያወረድኩትን አፕሊኬሽን እዛ ቦታ አገኘዋለሁ ማለት ነው ጓደኞቼ። ስለዚህ ራይት የሚሆን ትጫኑታላችሁ። ሀዝ ሴት ኤክስፖርት ባዝ ይለኛል። ኤክስፖርት ባዙን አስቀምጣን እያለኝ ነው። ስለዚህ አሁን በቀጥታ ወደ ፋይሉ ጋር እገባለሁ ጓደኞቼ። ሶ ፋይል ማኔጀር ጋር እገባለሁ። ሶ ፎን ስቶሬጅ እገባለሁ። ፎን ስቶሬጅ የሚለው ጋር እንገባለን። ሶ ፎን ስቶሬጅ ገብታችሁ ምን አድርጉ ነው ያለን? ባክአፕ የሚለው ጋር ማስቀመጥ ትፈልጋለህ ወይ ብሎኝ እዚህ ጋር ቹዝ አድርጊያለሁ። ሶ እናንተ የፈለጋችሁትን ቹዝ አድርጋችሁ ማስተካከል ትችላላችሁ ሴቲንግ ጋር። እኔ ግን ባክአፕ የሚለው ጋር አስቀምጥልኝ ስላልኩት አሁን ባክአፕ የሚለው ጋር በቀጥታ ስገባ የማገኘው ይሆናል። ያው እዚህ ጋር እንደምታዩት ፒክስል አፕ የሚለው አፕሊኬሽን ኤክስፖርት ሆኖልኛል። ዴን አሁን ይህን እንደተለመደው ወደ ኤስዲ ካርድ ኮፒ ማድረግ ይችላል ጓደኞቼ። ኮፒ ትሉታላችሁ። ከዛ ኤስዲ ካርድ ትገቡና ከፈለጋችሁት ቦታ ላይ ምን ታደርጉታላችሁ? ፔስት ታደርጉታላችሁ ጓደኞቼ። አሁን ፔስቲንግ ያደረገ ይኸው እዚህ ጋር እንደምታዩት ፔስት አድርጎልኛል ማለት ነው ጓደኞቼ። በጣም ገራሚ አፕሊኬሽን ነው። እዚህ ጋር እንደምታዩት ፒክስል አፕ ኮፒ ሆኖልኛል። በጣም የሚገርም ነው ጓደኞቼ። ይሄ በጣም አብዛኞቻችሁ እንደምትፈልጉት አልጠራጠርም ጓደኞቼ። በጣም አሪፍ አፕሊኬሽን ነው። ሶ ሴቲንጉ ምንድን ነው እንግዲህ ጓደኞቼ፣ ይሄን ኤክስፖርት ለማድረግ እዚህ ጋር ማስተካከል ያለባችሁ ሴቲንግ አለ። ስለዚህ በመጀመሪያ ወደ ሴቲንግ ትገባላችሁ። ጎ ቱ ሴቲንግ ኦን ዩር ፎን። ሴቲንግ ከገባችሁ በኋላ አባውት ፎን የሚል አለ ጓደኞቼ። አባውት ፎን የሚል አለ። ሶ አባውት ፎን የሚለው ጋር ትገባላችሁ ማለት ነው። አባውት ፎን ጋር ትገቡና ዴቨሎፐር ኦፕሽን የሚለውን ኢኔብል ታደርጉታላችሁ ጓደኞቼ። እዚህ ጋር እንደምታዩት ዴቨሎፐር ኦፕሽን የሚል አለ። እዚህ ጋር እንደምታዩት ጓደኞቼ ዴቨሎፐር ኦፕሽን የሚለው ከእኔ ስልክ ላይ ኢኔብል ሆኗል። ኢኔብል ለማድረግ ምን ማድረግ አለባችሁ እናንተ? አባውት ፎን ላይ ትገባላችሁ። አባውት ፎን ላይ ከገባችሁ በኋላ ኦኬ ጓደኞቼ አባውት ፎን ላይ ገባው። አባውት ፎን ከገባችሁ በኋላ ቢውልድ ነምበር የሚለው ጋር ትገባላችሁ። እዚህ ጋር እንደምታዩት ቢውልድ ነምበር ከሁሉም አይነት ስልክ ቢውልድ ነምበር ከሚለው ጋር ትገቡና 5-6 ታይምስ ትነኩታላችሁ ጓደኞቼ። ልክ ስነኩት ኖ ኒድ ዩ አር ኦልሬዲ ዴቨሎፐር ይለኛል አይደል እዚህ ጋር። ምክንያቱም ኦልሬዲ ኢኔብል አድርጌዋለሁ እንዳያችሁት እዛ ጋር። ይሄን ኦፕሽን ላሳያችሁ። ይሄን ኦፕሽን እኔ ኢኔብል አድርጌዋለሁ ጓደኞቼ። ዴቨሎፐር ኦፕሽን የሚለውን ቆይ አንድ ጊዜ ዴቨሎፐር ኦፕሽን የሚለውን ኢኔብል አድርጌዋለሁ ጓደኞቼ። ስለዚህ እናንተ ይሄን ዴቨሎፐር ኦፕሽን የሚለውን ኢኔብል ለማድረግ አባውት ፎን ጋር ትገባላችሁ። ዴን ቢውልድ ነምበር የሚለውን 7 ጊዜ ደጋግማችሁ ትነኩታላችሁ። ከዛ ዴቨሎፐር ትሆናላችሁ ማለት ነው ጓደኞቼ። ሶ ዴቨሎፐር ከሆናችሁ በኋላ ዴቨሎፐር ኦፕሽንስ የሚለው ጋር ትገባላችሁ ማለት ነው ጓደኞቼ። እዚህ ጋር ትገባላችሁ። ዴን ከዚህ ከገባችሁ በኋላ ምንድነው መስመርጡት? ብዙ ሴቲንጎች አሉ። በመጀመሪያ ምን ታደርጉታላችሁ? ኦን ታደርጉታላችሁ። እዚህ ጋር እንደምታዩት ኦን ሆኖ ነው ያለው። ምክንያቱም እኔ ኦን አድርጌዋለሁ ይጠቀምኩ ስለሆነ ማለት ነው። ሶ ኦፍ ላድርገው። ለምሳሌ ኦልሬዲ ኦፍ ሆኗል። ሶ ኦን ላድርገው። አሁን ኦን ሳደርገው አለው ዴቨሎፕመንት ሴቲንግስ ይለኛል። ሶ ኦኬ ትሉታላችሁ። ኦኬ ካላችሁት በኋላ ጓደኞቼ ወደታች ድራግ ታደርጋላችሁ። በጣም ብዙ አማራጮች አሉ። ከነገራችን ላይ በዚህ አጋጣሚ የሆነ ነገር ልንገራችሁ። እዚህ ጋር እንደምታዩት ዲባጊንግ ይላል። ዲባጊንግ ሞድ ዲሞ ሞድ ላይ ዲባጊንግ የሚል አለ ጓደኞቼ። ሶ ከዚህ ምን ታደርጋላችሁ? ስልካችሁ ኤስዲ ካርድ የማይወስድ ከሆነ ዲባግ ሞድ ወይም የኤስቲቢ ኮኔክትድ የሚል አለ። ሶ ይሄን ኢኔብል በማድረግ የዩኤስቲቢ ተጠቃሚ መሆን ትችላላችሁ ጓደኞቼ። ለአሁን ግን ማሳያችሁ ምንድነው እንዴት አድርጋችሁ ኤክስፖርት ማድረግ እንደምትችሉ ነው ማሳያችሁ ሴቲንጉን ማለት ነው ጓደኞቼ። ስለዚህ ወደ መጨረሻ አካባቢ ትገዱና ሰርች ታደርጋላችሁ እያደረጋችሁ። ኦኬ ጋይስ ኦኬ ጓደኞቼ እዚህ ጋር እንደምታዩት ወርተ ዲራክት ታደርጋላችሁ መጨረሻ ላይ ሁለተኛው ቦታ ላይ ማለት ነው። እዚህ ጋር እንደምታዩት ፎርስ አለው አፕስ ኦን ዘ ኤክስተርናል ስቶሬጅ ምናምን የሚል አለ። ሶ ሜክስ ኤኒ አፕ ኢሊጂብል ቱ ቢ ሪትን ቱ ኤክስተርናል ስቶሬጅ
ሪጋርድለስ ኦፍ ማኒፌስት ቫሊዩስ ይላል። ሶ ይሄን ኢኔብል ታደርጉታላችሁ። አሁን ያከበብኩበትን ኢኔብል ታደርጉታላችሁ ጓደኞቼ። ሶ እኔ ኢኔብል አደርገዋለሁ። ኢኔብል አደረኩት ማለት ነው። ስለዚህ እናንተ ኢኔብል በማድረግ ይህን ሴቲንግ በማስተካከልና አፕሊኬሽንን በማውረድ ከፕሌይ ስቶር የምታወርዷቸውን ማንኛውንም አይነት አፕሊኬሽኖች ወደ ፋይላችሁ በመቀየር ወደ ኤስዲ ካርዳችሁ በማስቀመጥ ስቶሬጃችሁን ስፔሳችሁን በመቀነስ ተጠቃሚ መሆን ትችላላችሁ ጓደኞቼ። ስለዚህ የዛሬው ቪዲዮ ይህን ይመስላል። ለቻናል አዲስ የሆናችሁ ካላችሁ እና ቪዲዮ ከተመቻችሁ ሰብስክራይብ አድርጉ ጓደኞቼ። በነፃ ሰብስክራይብ በማድረግ ሰውን መተባበር ያው መልካምነት ነው። ሰብስክራይበር የሆናችሁ ደግሞ ቪዲዮ ከተመቻችሁ ላይክ አድርጉ፣ እንዲሁም ለጓደኞቻችሁ ሼር አድርጉ ጓደኞቼ። እሺ ይመቻችሁ። ቆይ አንድ ጊዜ ጓደኞቼ እዚህ ጋር አንድ ነገር ሳልነግራችሁ አፕሊኬሽኑን ማውረድ ከፈለጋችሁ ከፕሌይ ስቶር ጋር ገብታችሁ አፕኬ ኤክስትራክተር ላይ ብላችሁ ሰርች ማድረግ ትችላላችሁ። ወይም ደግሞ ዲስክሪፕሽን ቦክስ ላይ ከዚህ ቪዲዮ ስር ላይ ከስር ላይ ዲስክሪፕሽን ቦክስ ላይ ማለት ነው እዛ ጋር ሊንኩን አስቀምጥላችኋለሁ። እዛ ጋር ገብታችሁ ሊንኩ በቀላሉ በመንካት ማውረድ ትችላላችሁ ጓደኞቼ። ለዛሬ ይህን ይመስላል ጓደኞቼ። ሰብስክራይብ ማድረጋችሁን አትርሱ። በቀጣይ ደግሞ እንድታደርጋችሁ ሀክ ማድረግ እንደምትችሉ አሳያችኋለሁ ጓደኞቼ። ሀከር አለ አፕሊኬሽን በመጠቀም ስልካችሁን እንደ ሲሲቲቪ ካሜራ እንዴት መጠቀም እንደምትችሉ አሳያችኋለሁ ጓደኞቼ። ለዛሬ ይሄ ነው ይዤላችሁ የመጣሁት። መልካም ጊዜ ይሆንላችሁ ጓደኞቼ። ቻው